የኢትዮጵያ መንግስት ከተወሰኑ ጊዜያት ወዲህ ስለ ወደብና የባህር በር አጽንኦት ሰጥቶ እያነሳ ነው። ሁኔታው በከፍተኛ አመራሮች ደረጃ እየተደጋገመ ከመነሳቱን ባሻገር ስብሰባ እስከመቀመጥ የተደረሰበት ነው። ለአንገት ማስገቢያ ማስወጥ የሚሆን ቁራጭ የባህር በር መሬት የሌላት ሀገር እንደምን የባህር ኃይል ለማደራጀት ተነሳች በሚል በተደጋጋሚ ሀሳብ አስተያየት ሲሰጥበት ይሰማል። በአንድ ወቅት በአልጀዚራም ላይ ጭምር ጠበቅ ያለ ውይይት ተደርጎበታል። የኢትዮጵያ መንግስት በአማራ ክልል ከገባበት ውጊያ ጋር በተያያዘ ከፊል የሱዳንና የኤርትራ ድንበሮቹን መዝጋቱ ነው የሚነገረው። በነገራችን ላይ ከረጅም ጊዜ በኋላ የኤርትራ መንግስት ኢትዮጵያን አስመልክቶ አንድ መግለጫ አውጥቷል። ጦርነቱን ገምግሜዋለሁ በማለት ዛሬም ህወሓትን ነው አጥብቆ የያዘበትን መግለጫ ይፋ ያደረገው። በሌላ አቅጣጫ ደግሞ ከወደ አቶ ሽመልስ አብዲሳ የተነሳው የቀይ ባህር ፖለቲካ እንዲሁ የሀሳብ ማዋዣ ነው ተብሎ አልተወሰደም። የቀጠለው የቀይ ባህር ፖለቲካ ቀጣይ ክፍል አንዱ ተደርጎ ተወስዷል። ለምን ቢባል ከአቶ ሽመልስ ንግግር ቀደም ብሎ አንድ ወሳኝ ስብሰባ ከቀይ ባህር ጋር በተያያዘ ጉዳይ መካሄዱ ተነግሯል። ነገሩ እየተነሳ ያለው በትናንትናው ዕለት የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ሽመልስ አብዲሳ ቀይ ባህር ላይ ሄደን ኢሬቻን የምናከብርበት ቀን ሩቅ አይደለም የሚል ይዘት ያለው ንግግር ማሰማታቸው ነው። አሁን ነጥቦቹን ወይንም ዶቶቹን እየደማመሩ ወደ አዝማሚያው ድምዳሜው መሄድ ግድ ሳይል አልቀረም። ጠቅላይ ሚኒስትር አብይ አህመድ ባለሀብቶችን ጠርተው ከዚህ ቀደም ከወደብና የባህር በር ጋር በተያያዘ የዝግ ውይይት አድርጉ የሚለው ዘገባ በስፋት ሲያነጋግር ቆይቷል። አንዳንዶች ይሄ ጠጋጠጋ ወዴት ነው ሲሉ ጉዳዩን በአንክሮ ተመልክተውታል። አልጀዚራ በአንድ ወቅት ይህንኑ ጉዳይ አንስቶ ምሁራንን አወያይቶ ነበረም። በዚህ ተሳታፊ ከነበሩት ምሁራን መካከል የአፍሪቃ ቀንድ ተንታኙ ጋዜጠኛ ማርቲን ፕላውት ኢትዮጵያ እንደዚህ አይነቱን ከወደብ ባለቤትነት ጋር የተያዘ ጉዳይ አጽንኦት በመስጠት እየደጋገመች የምታነሳ ከሆነ ጎረቤቶቿን ስጋት ውስጥ በመክተት አለመተማመን እንዲፈጠር ታደርጋለች ብሎ ነበረም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ማማ በወጡ በጥቂት ጊዜያት ውስጥ የፈረንሳይ መንግስት የባህር ኃይሉን በማሰልጠንና በማስታጠቅ እንዲያግዛቸው የቢሊዮን ዶላር ስምምነት እስከ መፈራረም ደርሰው ነበረም። የባህር በር የሌላት ሀገር የባህር ኃይል ለምን አስፈልጋት የሚለውም ሌላኛው ተደጋግሞ የሚነሳ ጥያቄ ነው። መንግስት በወገኑ የባህር ኃይልን መልሶ ማደራጀት ያስፈለገበት አንደኛው ምክንያት የኢትዮጵያ መርከቦች ደህንነት ለመጠበቅና የባህር ወንበዴዎችን ዘረፋ ለመከላከል ነው ሲል በተደጋጋሚ አስታውቋል። የፈረንሳይና የኢትዮጵያን መሳሪያ ለመግዛትና ለማቅረብ የተደረገውን ስምምነት አስመልክቶ ለፖይንት የተባለው የፈረንሳይ ጋዜጣን ጨምሮ ሌሎችም ዘግበውታል። ሆኖም የትግራዩ ጦርነት መቀስቀስን ተከትሎ ፈረንሳይ ከእንደዚህ አይነቱ የጦር ስምምነት ራሷን ሳታገል እንዳልቀረን የተነገረው የትግራዩ ጦርነት በሰላም ስምምነት ከተቋጨ በኋላም ከዚሁ ከባህር ኃይል ማደራጀትና ስልጠና ጋር የተያዘውን ጉዳይ ፈረንሳይ አልተመለሰችበትም። ያም ሆኖ የኢትዮጵያ መንግስት ስለ ወደብና የባህር በር ጉዳይ ምክክርና ውይይቱን ገፍቶበታል። የባህር በር ማግኘትን ወይንም የወደብ ባለቤትነት መብትን ማንም የሚጠላው አይደለም። ጥያቄው እንዴት ይሳካል የሚለው ነው። በኢትዮጵያ ዙሪያ ያሉት ወደቦች ሁሉም ባለቤት አላቸው። ከባለቤት ውጭ የሆነ ወደብ ወይንም የባህር መውጫ የለም። ሁሉም ሀገራት ደግሞ ዓለም አቀፋዊ እውቅና ያላቸውና የማይደፈር እውቅናም የተቸራቸው ናቸው። እናም እየደጋገሙ ቁጭ ብለው ቢነጋገሩና ቢወያዩ የጥናት ወረቀቶችን ቢያቀርቡ አሁን ከምንም በላይ ምላሽ የሚያሻው ጉዳይ እንዴትና በምን መልኩ ኢትዮጵያ የባህር በር ባለቤት መሆን ትችላለች የሚለው ነው። ይህ በጣም ወሳኝነት ያለው ጥያቄ በየስብሰባው የሚታደሙ ተሰብሳቢዎች በግልጽ የሚጠይቁት ነው። ከጎረቤት ሀገራት በኃይል ነጥቀን እንወስዳለን አንድ ምላሽ ሲሆን፣ ከሀገራቱ ጋር ተደራድረን እነርሱ በነፃ የመውጫ ኮሪደር ይሰጡናል የሚለው ደግሞ ሌላኛው ግምት ነው። ከነዚህ ውጭ ያሉ ሌሎች አማራጮችስ አሉ ወይ ብሎም መጠየቁ አስፈላጊ ሊሆን ይችላል። ካለበለዚያ ነገሩ እንዲሁም አየር መጎሰምና ጉንጭ ማልፋት ነው ሲሉ አስተያየት ሰጪዎች እቅጩን ንገሩን በሚል አቋም በተደጋጋሚ አስተያየታቸውን እየሰጡበት ነው። ለጊዜው ባለቤትነቱ ቀርቶ አገልግሎቱን በማግኘቱ ረገድ ኢትዮጵያ ወደብ አልባ ከሆነችበት ጊዜ ጀምሮ የጅቡቲን ወደብ ገንዘብ በመክፈል አገልግሎቱን ስታገኝ ቆይታለች። በእርግጥ ጥያቄው የወደብ ጥያቄ ከሆነ ሀገራት ወይንም ኩባንያዎች የአንድ ሀገር ወደብ ለረጅም ጊዜ ውል ተዋውለውና ወደቡን አልምተው በጊዜ ገደብ በተቀመጠ ኪራይ ወይንም ሊዝ ሲጠቀሙበት ይታያል። የኢትዮጵያ መንግስት በዘመነ ኢህአዴግ የሶማሌላንድን የበርበራ ወደብ የተወሰነ የባለቤትነት ድርሻ ወስዶ በማልማት ለመጠቀም እንቅስቃሴ ጀምሮ ነበረም። የጊዜው መረጃዎች የሚያመላክቱት
ወደ ቡስኪ ለማይ ነበረው በሶስት አካላት ሽርክና ነው። አንደኛው ራሱ የሶማሊላንድ መንግስት ሲሆን ኢትዮጵያም የወደቡን 19% ወስዳ ነበርም። በሶስተኛ ደረጃ ሰፊውን ድርሻ ወሰደው ዲፒ ወርልድ የተባለው የተባበሩት አረብ ኤምሬቶች ኩባንያ ነው። ኩባንያው ባለም አቀፍ ደረጃ ወደቦችን አልምቶ ለረጅም ጊዜ የወደብ አገልግሎትን ጠቅልሎ በመውሰድ የሚታወቅ ነው። ሆኖም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያ በዚህ ወደብ ላይ የነበራት የ19% ድርሻ እንዲቀር መደረጉን የሚያመላክቱ መረጃዎች አሉ። ለምን ለሚለው ጉዳይ ዛሬም ድረስ ግልጽ የሆነ ምላሽ የለም። በጊዜው የሚወጡት መረጃዎች ያመላክቱት ኢትዮጵያ በገባቸው የጋራ ልማት ውል መሰረት የሚጠበቅባትን ግዴታ መወጣት ስላልቻለች የወደቡን ድርሻ እንዳጣች ነው የሚናገሩት። እናም የመጨረሻ ወደብ አልባ ሀገር ወደብ ሊያገኝ የሚችልበት ሰላማዊ አማራጭ ይህ ነው ማለት ነው። የመጨረሻውና የማጠቃለያው አማራጭ ተመራጭ እንዳይደለም የሚነገረው ምርጫዎቹ ግርጌ ላይ የሰፈረው የኃይል አማራጭ ነው። ይህ አይነቱ አካሄድ አንደኛ ወደ አውዳሚ ጦርነት የሚከት ሲሆን፣ በሌላ በኩል ደግሞ ከሁለተኛው የዓለም ጦርነት በኋላ የሀገራት ሉዓላዊነትና የግዛት አንድነት በሌላው ሀገር የሚከበርና የማይጣስ ይሆናል የሚለውን የገዘፈ ዓለም አቀፋዊ መርህ የሚጻረር ነው። ከዚህ አኳያ ለመሆኑ ወደብና የባህር በር እየተባለ በየአዳራሹ የሚካሄደው ውይይት በየትኛው አማራጭ ነው ሊሳካ የሚችለው የሚለው ጉዳይ እስካሁንም ግልጽ የሆነ ምላሽ ያገኘ አይደለም። በእርግጥ አሁን ባለው ሁናቴ መንግሥት የወደብ ኪራይ የከበደው መሆኑ ግልጽ ነው። ለሚያገኘው አገልግሎት የሚከፍለውም በውጭ ምንዛሬ ነው። በአጭሩ ዶላር ከሌለ የወደብ አገልግሎትን ማግኘት አይቻልም ማለት ነው። ነገሩ ግን ከዶላርም ያለፈ ነው ይላሉ ተንታኞች ሲናገሩ። ለዚህም በአስረጅነት የሚያቀርቡት ኢትዮጵያ ከ90% በላይ የሚሆነውን ወደ አገር ቤት የምታስገባው ምርት የምታራግፈው በጅቡቲ ወደብ በኩል ነው። ይህም ኢትዮጵያ ከውጭ ሸምታ የምታመጣቸው ምርቶች ጅቡቲ አንድ በአንድ አይታ ማሳለፏ የሀገርን ደህንነት አደጋ ላይ ሊጥል የሚችልበት እድል እንዳለ ነው በስፋት የሚነገረው። ስለዚህም ኢትዮጵያ የራሷ የወደብ ባለቤት ብትሆን ካለ ተቆጣጣሪ ያሻትን ለማድረግ ከልካይ አይኖርባትም ማለት ነው። ሆኖም ወደብን በተመለከተ በዋነኝነት ተደጋግሞ የሚነሳው የውጭ ምንዛሬ እጥረት ነው። ከአውዳሚው የሰሜኑ ጦርነት በኋላ አገር ከፍተኛ የሆነ የውጭ ምንዛሬ እጥረት እንዳለባት ይነገራል። የኢትዮጵያ መንግስት ከጠቅላይ ሚኒስትር አብይ አህመድ ጀምሮ ሌሎች ከፍተኛ ባለስልጣናትና ምሁራንን ባካተተ መንገድ ሀሳብ እያቀረበ ነው። ከጠቅላይ ሚኒስትሩ ስብሰባ ሾለከ የተባለው የወደብ ጉዳይ ውይይት ዋቢ አድርጎ አልጀዚራ ምሁራንን ጋብዞ በሰፊው ማወያየቱ ይታወሳል። ቅርቡም ሁለት የመንግስት ተቋማት በወደብና የባህር በር ጉዳይ ቁጭ ብለን እንመካከር ሐሳብም እናዋጣ ብለው በርካታ ተሳታፊዎችን ጋብዘው ነበርም። እነዚህ ሁለት ተቋማት የውጭ ጉዳይ ኢንስቲትዩትና የመከላከያ ዎር ኮሌጅ ናቸው። ውይይቱ የቀይ ባህር የደህንነት ሁኔታ፣ ቀጠናዊ ምክክርና ትብብር፣ መልክዓ ፖለቲካዊ መጠላለፍ በበዛበት ዓለም ወቅት በሚል ርዕስ የተካሄደ ነው። ከጥቂት ሳምንታት በፊት እዚህ በአዲስ አበባ በጉባኤው ላይ መገኛቸውን በመሃል ከተማ ያደረጉ የተመረጡ የውጭ ዲፕሎማቶች፣ የዘርፉ አንቀሳቃሾች፣ የመንግስት ተቋማት ተወካዮች፣ የፖለቲካ ፓርቲ ተወካዮችና ሌሎችም ተጋባዥ እንግዶች ተካፍለውበታል። ወደብን በኃይል በመያዝ ኢትዮጵያን የወደብ ባለቤት ማድረግ አለብን ከሚለው ሐሳብ ጀምሮ የለም እንደዚህ አይነት የእብደት እርምጃ ውስጥ መግባት የለብንም እስከሚለው ድረስ ብዙ ሐሳብ ተንሸራሽሯል። የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር አቶ መሳፍንት ተፈራ ከቀይ ባህር ፖለቲካ ኢትዮጵያን አግልሎ መቆየት የማይቻል በመሆኑ ማናቸውም ቀይ ባህርን የተመለከቱ ጉዳዮች ላይ ኢትዮጵያ የራሷን የሆነ ሚና ልትጫወት ግድ ይላታል ብለዋል። በዲፕሎማሲው ዘርፍ ለረጅም ዓመታት ያገለግሉትና በቀጠናው ጉዳይ ላይ እውቀት ያካበቱት አምባሳደር ግሩም አባይ ኢትዮጵያ የባህር ወደብ ያስፈልጋታል የሚለው ጉዳይ በአመዛኙ በብዙዎች ዘንድ ተቀባይነት ያለው እሳቤ ነው ሲሉ አስረድተዋል። ይሁን እንጂ ኢትዮጵያ ወደብ ባለቤት ትሆናለች የሚለውና ወደብ የመጠቀም መብት ይኖራታል የሚለው ጉዳይ ተለያይቶ መታየት እንዳለበት አሳስበዋል። ይህ ማለት አንድ ሀገር የሌላን ሀገር ድንበር አልፎ መሃል ላይ የወሰን ንብረት ባለቤት ነኝ ብሎ መናገር አይችልም ማለት ነው። የወደብ ባለቤትነት የሚባለው ንግግር ጥንቃቄ የሚያሻው መሆኑን ያስረዱት አምባሳደር ግሩም ባለቤትነት የሚለው ጉዳይ ፈጽሞ ሊያስኬድ የማይችል ነው ብለዋል። በቀጣይ የወደብ ተጠቃሚነት ላይ ለመነጋገር ሲታሰብ የወደብ ባለቤትንና የመጠቀም መብትን እሳቤ ግምት ውስጥ ማስገባት እንደሚያስፈልግ አያይዘው አመላክተዋል። ለዚህ ማስረጃ አድርገው ያቀረቡት ደግሞ የማንንም ድንበር በኃይል ወስዳለሁ ብሎ መነሳት የማይቻልና ዓለም አቀፍ ሕግንም መጣስ እንደሆነ በመናገር ነው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።